ክብር ለኢየሱስ ይሁን። ጌታ መልካም አምላክ ነው። ጌታ መልካም ነው። የክርስቶስ ጸጋና ሰላም ይብዛላችሁ። በክርስቶስ ኢየሱስ የተወደዳችሁ በሙሉ ጌታ መልካም ነው። ዛሬ ደግሞ መንፈስ ቅዱስ መልካም ጊዜ ይሰጣል። በቀጥታ በፌስቡክ፣ በዩቲዩብ፣ በቴሌኮንፈረንስ ገብታችሁ ያላችሁ የክርስቶስ ጸጋና ሰላም ይብዛላችሁ። በቀጥታ ላይ መስመር ላይ ያላችሁ በፌስቡክ ለጓደኞቻችሁ ሼር በማድረግ አብራችሁ እንድትቆዩ ጋብዛችኋለሁ። ክብር ለኢየሱስ ይሁን። ጌታ መልካም። ወንደሰን፣ እሺ፣ ይኖረናል። የጸሎት መስመሮች አሉን። በዛው ማስታወቂያ ልንገራችሁ። ማክሰኞ ከ6 ፒኤም ጀምሮ በኢስተርን ታይም አቆጣጠር ጸሎት አለን፣ ቴሌኮንፈረንስ። አርብ አለን፣ አፍሪካ ላላችሁ ምቹ ሰዓት፣ ኢሮፕ ጨምሮ ኤዥያ ላይ ላላችሁ አረብ ሀገር ጠቅላላ 1 ፒኤም የሚጀምር በኢስተርን ታይም አቆጣጠር እዛም አለ። ያንን ገብታችሁ መጠቀም ትችላላችሁ። በተጨማሪ ፌስቡክ ሐሙስ 11 ኤኤም እንደዚሁም ደግሞ ቅዳሜ 11 ኤኤም አርብም በተመሳሳይ 11 ኤኤም አለ። በእነዚህ ገብታችሁ መጠቀም ትችላላችሁ። ጸሎትና ትምህርት መማር የምትፈልጉ ዌብሳይታችሁ ላይ ገብታችሁ የእናንተ ዌብሳይት ነው፣ እናንተን የሚያገለግል ዌብሳይት ነው። ttlic.org አንድ ሰው እዚህ ይጻፍላቸው። ttlic.org እዛ ላይ ገብታችሁ ልጽፉልን ትችላላችሁ። ማለት ብሩክ ናችሁ። ክብር ለኢየሱስ ይሁን። እንጸልይና ትምህርታችንን እንጀምራለን። እግዚአብሔር አባት ሆይ በጌታ በኢየሱስ ክርስቶስ ስም እንጠይቃል። ያስተምራቸውም ዘንድ መልካሙን መንፈስህን ሰጣቸው ተብሎ እንጻፈ። መልካሙ መንፈስ ሆሊ ስፒሪት ማስተዋላችንን ወደ ባለጠግነት እንድታነሳው ከፍ እንድታረገው አይናችን እንድትከፍት መረዳት እንድትሰጠን እንጠይቃል። በዚህ የገቡ በኢየሱስ ክርስቶስ መንፈሳዊ ናቸው እንዲከፈት መረዳታቸው እንዲጨምር ዛሬ በሚሰሙት የእውነት እውቀት እይታቸው በኢየሱስ እንዲቀየር እጸልያለሁ። ማስተዋልን በማስተዋል መራመድ እንድትችሉ በጥበቡ በእውቀቱ መመላለስ እንድትችሉ ነገርን መለየት እንድትችሉ የእግዚአብሔር ጸጋ ይሁንላችሁ። በጌታ በኢየሱስ ክርስቶስ ስም ብለን ጸለይ። አሜን። ጌታ ይመስገን። እንግዲህ በቀጥታ ወደ ትምህርቱ ነው የምንሄደው። ሰዓታችንን ፕሮፐርሊ ለመጠቀም የምናያቸው ፖይንቶች ስላሉ ማለት ነው። እዚህ ጋር ፎን ያረኩትኝ ቴሌኮንፈረንስም የሚሰሙ የሚገለገሉ ስላሉ ነው። ሶስት ፕሮግራም ነው የሚሆነው ማለት ነው። በዚህ በቀጥታ ፌስቡክ እና ዩቲዩብ ላይ እንደዚሁም ደግሞ በቴሌኮንፈረንስም ስለሚገለገሉ ማለት እንግዲህ ስለ ጸጋ አይነቶች እያየን ነው ያለ ነው። ስለ ጸጋ አይነቶች ስናነሳ ሁሉን የፈጠረበትን ጸጋ የሱን ብቃት የሱን አቅም አይተናል። ቀጥለን ደግሞ የተመለከትነው የዳንበትን ጸጋ አይተናል። የሚረዳንን ጸጋ አይተናል። ከዛ እንግዲህ የአገልግሎት ጸጋ ብለን ነው አካሉን ማለት ቤተ ክርስቲያንን ክርስቶስ እስኪመጣ ወደ ፍጹም ሙላት እንድትደርስ
كتسدوت يسقى ستوتاوج عنده منفس عند وددنا عند فكدة كم يكفله كم يدرجه كسو عاكمنا بكات جارت يعيزو يالوتن يمجمروتون أمستون يسقون ستوتا نبر لا سياچوك على جبوت سلازي نزان نجروج زاري مناتك على بكنو هواري النتنا يتنا نبي النتنا يتنا باستر النتنا يتنا أستماري النتنا يتنا ونجيلاوي النتن بولت كفل كذي بفيت عساي تشاتشوالو زاري بسوستن يو كفل مولون انت كدلالن مالن انجدي سامنت سن ملكات ينبرون لالنبراتشو لماستا وسياهل سلا ونجيلاوي النت يتساسات الجنزابي من دنو يتساسات الجنزابي من دنو يميلونو እያየን ነበር ለጓደኞቻችሁ ሼር አድርጉላችሁ ቆይኔም ሼር ላድርግላችሁ አንድ ጊዜ እሺ ከኔ ጋር አብራችሁ ለጓደኞቻችሁ ፌስቡክ ላይ ያላችሁ ሼር ማድረግ ትችላላችሁ እኔ ሳላደርግ ረሳሁ በቴሌኮንፈረንስ የገባችሁም ለጓደኞቻችሁ ሼር አድርጉላችሁ። ጌታ ይመስገን። ጌታ መልካም ነው። ዮሐና፣ ዳንኤል ሰላም ለእናንተ እንዴት ናችሁ? ኦኬ የክርስቶስ ኢየሱስ ጸጋና ሰላም ይብዛላችሁ በዩቲዩብም በዩቲዩብ ላይም ያላችሁ በፌስቡክ ላይም ያላችሁ በቴሌኮንፈረንስ ያላችሁ የክርስቶስ ኢየሱስ ጸጋና ሰላም ይብዛላችሁ ጌታ ይመስገን ሳምንት እያየን የነበረው ሶስተኛው ሐሳብ ላይ ስለ ወንጌላዊነት የተሳሳተ مفرس ያለበት ግንዛቤ ምንድነው የሚለው ነበር እያየን የነበረው ዛሬ መጀመሪያው እንግዲህ ወንጌላዊነት ማስፈራሪ አይደለም እናስፈራራው ጉዳይ አይደለም እናስፈራራበት አይደለም ብለናል ሁለተኛ ላይ እኛ ሰዎችን ለማሳመን የምንጣጣርበት አይደለም ብለናል ሶስተኛ መከራከሪያ የምንከራከርበት ሜዳ አይደለም የመከራከሪያ ሜዳ አይደለም ብለናል አራተኛ ላይ ሌላ ኢየሱስ አይደለም ሌላ ኢየሱስ መስበክ አይደለም ሌላ ኢየሱስ ማስተዋወቅ አይደለም ሌላ ኢየሱስ የሚባለውን የእግዚአብሔር ያልሆነውን ኢየሱስ ለማሳየት ሞክሬ ነበር ሰዎች ያሰይጣኑት ኢየሱስ ሰይጣን የሆነው ይሉናል እንደነዚህ አይነት ሰዎች በሞት ነው ይሉናል ሰይጣን የሆነው بموت አይደለም ስለሞት አይደለም የሰው ልጅ ስለሞተ ሰይጣን ሆነ ማለት ነው አይደል ሰይጣን የሆነው ከእግዚአብሔር ፕሮግራም ከእግዚአብሔር ሐሳብ ከተፈጠረበት ፕሮግራም በገዛ በልቡ ምኞት በልቡ በሚሆን ምኞት ከተፈጠረበት ፕሮግራም ያውም አብንም ወልደንም ለፈመልክ የሄደበት
يلب منيوتنا منقد سلنبه سو سلموت تاديا سيت أنا مالن عدل لما نيوم بسفيو يستماركو تالا كندقنا بسفيو دقمو متعام كربقزي بسفيو ملون تمرت لبتشا نتياو تشي أستمرال سلزي ليلة نيو يسوسن من سب كبتا يدلم ونجيلا وينت من ناس توعو كبتا يدلم كريستوس يالونا ويسوس بإسرائيل أجرم بإسرائيل زمن بوقتو بإسرائيل يسوس بنبر بزمن يسوس تبلو ميت ترو نبر كيسوس وجي يسوس تبلو ميت ترو عهون ما يسوس تبلو ميت ترو علو تارا يجزابر إن يسوس بمن إن لا يوالن سيب على سو يسوس كريستوس نو بلنا يا بتشار اللهم بتشنيا يجزابر ليجند هنا عامنو من دون زينت ونجيل سباقي وجوي ونجيل أمانين ونجيل أويانين مثلو عمانينن مثلو جمرات شوبت متسبكوت ونجل كريستوس سبلنا يالو بيتشنيا the only begotten son يميلو ما أكلنا سنتر يدرج قال هون نقراتشو عالو ليلا يون يسوس نو يسبكا شوت يالا شوت ينانتا يسوس يكزيابر يسوس ايدا one of በእስራኤል ሀገር በወቅቱ የነበሩ ከጠሩት አንዱ ሊሆን ይችላል እናንተ አምሮ ውስጥ የፈጠራችሁት ሊሆን ይችላል ተመሳስለውባችሁ ሊሆን ይችላል የእግዚአብሔር የሆነው ኢየሱስ ከአብና ከመንፈስ ቅዱስ ጋር የተስተካከለ መለኮታዊ ባህሪውት እንዳለው አሳይቻለሁ ፍጹም ሰው ፍጹም አምላክ እንደሆነ ልታስተውል ይገባል ስለዚህ ሌላኛው ኢየሱስ ፍጹም ሰው ፍጹም አምላክ ነው የሚለውን አይቀበልም አይቀበልም يسوس السو كريستوس نو عين كابنا كول لغا يتستكاكل ملكو تاوي بحاري وط بحاري عالو عين اندوم يأب يمجم مريا فترة تادرگو يوسدو تال يأب يمجم مريا فترة تادرگو يوسدو تال بسوس تهام مستلم اكسپوز كتادرگو ببتا كريستيان تاريكوس بسوس تهام مست اكسپوز كتادرگو كنيكي اقوبا يغابة تيازة አንደኛው አሪዮስ ነው ሌላኛው ሰባሊዮስ ነው ታውቁት ኢየሱስ ክርስቶስ ከአብ ጋር የተስተካከለ መለኮታዊ ባህሪውት አለው ብሎ ያ ሰባሊዮሳውያን ደግሞ በሰባሊዮስ በኩል ይራመድ የነበረው አስተምሮት ደግሞ ያኛው ምንድነው ካላችሁ only Jesus ነው ላይ ያለ አብ ነበር ሲወርድ ቃል ስጋ ሲሆን ስጋ ሆኖ ተገለጠ ተመለሰው ሄደና አረገው መንፈስ ቅዱስ ሆኖ ወረደ የሚል አስተምሮት ያላቸው ናቸው ስለዚህ ሌላኛው ኢየሱስ ብለን ምንጠራው ሰፊ ራሱን የቻለ ትምርት አስተምራለሁ የተኛው ኢየሱስ ነው ያንተ ኢየሱስ በሚል ርስ አስተምራለሁ በጥልቀት አስተምራለሁ ጌታ ይረዳኛል ኦኬ እንግዲህ አምስተኛ ፍርድ አይደለም ብለናል ወንጌላዊ ነው ምፈርዱበት ጉዳይ አይደለም ብለናል ስድስተኛ ላይ ስራ እንዳለ ሆነ ማሰብ የተሳሳተ አመለካከት እንደሆነ ተመልክተናል ዛሬ በጣም ድንቅ ነገሮችን እንመለከታለን ለምጽፉ ሰዎች ሰባተኛ ከጸጋዎች ሁሉ እንደሚያንስ ማሰብ የሚለው ለመናገር ሞክሬ ነበር ከጸጋዎች ሁሉ እንደሚያንስ ማሰብ በቴሌኮንፈረንስ ያላችሁ ክርስቶስ ጸጋና ሰላም ይብዛላችሁ I hope ድምጽ እየተሰማችሁ ነው አይደለም? እስቲ ስታር 6 አድርጉና ስታር 6 አድርጋችሁ ምልክታችሁን ስጡኝ ድምጽ እየተሰማችኋል በትክክል? ይሰማል? ኦኬ እሺ ጌታ ይክበር so እንቀጥላለን ሰባተኛ ላይ ከጸጋዎች ሁሉ እንደሚያንስ ማሰብ ስለ ወንጌላዊነት በተመለከተ በጣም የተሳሳተ ሲጀምር ጸጋ አይነጻጸር ሐዋርያዊ ጸጋ ከነብይነት ነብይነት ከወንጌላዊነት 45ቱም የጸጋ ስጦቶች አይነጻጸሩም የማይነጻጸሩበት ምክንያት አንዱ ጌታ እንደወደደ ለሁሉም ምን ይላል ነው ይሰጣል ተሰጥቶ ነው የሰጠህ አንድ ያ ፍቃድ ያ አቅም ያ ብቃት
كننا كنا أنت هيدلهم تسطونه يا سجى بيني أوبريت يا رجال يجلد عليه سرال ماله سلذي متان الناس على صروت هذا لمن عندما ينسب بتشو إجابي حواري النت سلو إنجيل دون توقع لك نبي النت سلو إنجيل دون توقع لك أستمر النت سلو إنجيل دون توقع لك መጋቢ ነት ረኝነት ስለ ወንጌል እንደሆነ ታውቃላችሁ ወንጌላዊነት ስለ ወንጌል እንደሆነ ታውቃላችሁ ዘማሪነት ስለ ወንጌል እንደሆነ ታውቃላችሁ ዳቆንነት አሸርነት ስለ ወንጌል እንደሆነ ታውቃላችሁ አስተዳደርነት ሽማግል ስለ ወንጌል እንደሆነ ታውቃላችሁ ልግስና ስለ ወንጌል እንደሆነ ታውቃላችሁ ያም ወንጌል ክርስቶስ ኢየሱስ ስለ እርሱ ነው ስለዚህ ያ ጸጋ የሱ ብቃት ከሆነ የሱ አቅም ከሆነ አንዱ ካንዱ ጋር አይበላለጥም አይነጻጸርም ብዬ አስምሬ ሳምንት ነግሬያቸዋለሁ በመጨረሻ ያንተን ወይንም ያንቺን ከከለይ ጸጋ እግዚአብሔር አስበልጣዋለሁ ብሎ አይናገርም እንደዚህ አይነት አከይደም አሰራርም የለውም ራሱን እግዚአብሔር የሚያፎካከር አይደለም የራሱ አቅም እኮ ነው አንተ ውስጥም ዘው ውስጥም እዚህ ውስጥም ያለው ስለዚህ ይሄን ነገር ልብ ትልትሉት ይገባል ማለት ስምንተኛ ለምጽፉ ሰዎች ስምንተኛ ጾታን መወሰን አይታችሁ ከሆነ አሁን አብዛኛው ስለ ወንጌላዊነት አጠቃላይ ስለ 45ቱ የጸጋ ስጦታዎች የተለያዩ አስተሳሰቦች አመለካከቶች አስተምሮቶች አሉ። ምን እንደሚል ይታሰባል? የተለየ እንደሆነ ለወንድ ብቻ የተሰጠ እንደሆነ ለሴት እንዳልተሰጠ ያስባሉ ብዙ ሰዎች። እንዴት ከየት አመጡት? ከየት ሰፈር ወሰዱት? ከየት ሰፈር ቀዱት? ከየት አመጡት ሲባል የመጣበት ሰፈር መታወቅ አለበት። ለምን እንደው እንደዚህ ሚሉን? ሴት ለምን ማገልገል አትችልም በጸጋ ስጦታዎች ይላሉ። ከምን ተነስተው? በምን አይነት ሜንታሊቲ ውስጥ ሆነው ነው ትምርቱን ከየት ነው የቀዱት ከየት መጣ ከምን ጀመረ ምንድነው መነሻ ሐሳቡ ምንድነው እስቲ አስቡት እስቲ ምንድነው መነሻው ከየት ነው የጀመረው መጽሐፍስ ስለዚህ ምን ይላል? እንግዲህ ጾታን መወሰን ይሄንን ጸጋ ለሴት ይሄንን ጸጋ ለወንድ ብሎ ይሄ የመመደብ አባዜ ማለት ይሄ አይነት ጸጋ የወንድ ነው ይሄ አይነት ጸጋ የሴት ነው ጸዳት ለሴት ነው ዳቆንነት ለሴት ነው ወንጌላዊነት ለወንድ ነው ነብይነት መጋቢነት ለወንድ ነው ሐዋርያነት ለወንድ ነው ተብሎ ልክ ገበያ ላይ እቃ የተለያዩ ሽንኩርቶች ቲማቲሞች ካሮቶች ተመደበው እንደሚሸጡ እንደዛ የመመደብ መንፈስ ከየት ነው የመጣ ከየት ጀመረ አሁን ባለንበት በዚህ በክርስቶስ ኢየሱስ በወንጌሉ በአካሉ በጸጋው በአዲሱ ኪዳን ውስጥ ይሄ ነገር አለ ይሰራል ካልሰራስ ለምን ከሰራስ በምን ምክንያት ኢየሱስ ክርስቶስ 12ቱን ሐዋርያት አድርጎስ መረጠ በዚህ ዋጋጣሚ ለምትገለገሉ ጥያቄ ላለባችሁ ሁሉ ማለት ለምን መረጠ 12ቱን ወንድ ነው የመረጠው ኢየሱስ ከደቀ መዛሙርቶቹ መካከል ወንድ ነው ሴሌክት አድርጎ ወሰደ ለምን ሴቶችን አልመረጠ? ምንድነው ሪዝም? ምንድነው ምክንያቱ? አስባችሁ ታውቃላችሁ? ጥያቄ ተፈጥሮባችሁ ያውቃል? እስቲ ለአንድ ሰከንድ እስቲ በህሊናችሁ አስቡ። ለምን ምደባ ውስጥ ቤተክርስቲያን ገብታ ለሴቶች ዝማሬ ቦታ ሴቶች ድቁንና ሰፈር
سيتوش سيتوش سكرتاري سفر عندي كمتو وندوش دغمو ينبي جنتون يهواري النتون يستدادرون سفرة عندي زو لمن بزيانت عملكا كتك الرزو كيتني مدى لمن عندي هون لمن دينت منفس يرام مدال ببيتا كريستيانوس لمن دنو منفساوي زرن النت يميكي عيد كأكالاوي زرن النت منفساوي زرن النت بتعم كفون اكزيابير من ميس ايفو ميس ايفو ميت الاو ميس ايفو نجر. لمن اندزي هون ما شيم صوتان موسن يتساسات عملكا كتندونا بالنبت سقانا يونجيل كيدانوس ما شيم ندمي تفاتشو على سب متسامون ياغل جيوش عند سوس عرات نجروتشن تناغر ريلل سيجمر سقا يكزيابير بكات بما هونونو يكزيابير بكات يكزيابير اكم يكزيابير قلبت يكزيابير يكون هاي بنيا ساو بتبالنو صوتا وند سيت بهونا يميالفو يميجلتو يميسارو سيت النت وي وند النت سايول يرسو بكات يرسو اكم سلاهون اهون انجي وي مانتا اكما جنت يسو اغلغاي يكبرو مجلجا مهون مهون يچالنو مهون يچالشو مهون يچالكو كسأقاو يتنسى سأقا دقمو مالت يكزيابير بيقات يكزيابير هنا يسو بيتشاي هنا نگر بنينا بنانتا سيتنا وند بهوناتشو بسيتو اتشنا بوندوش بجوتشو سيالف سيسارا سيقلت مالت سلزي سأقا يكزيابير بيقات بما هونو مكنيات بس اوتا وانجيلا وينتن مونا ليلو چي سأقا ستوتو اتشن موسن የተሳሳተ ግንዛቤ ነው እግዚአብሔራዊ እውቀት እግዚአብሔራዊ እይታ እግዚአብሔራዊ ትርጉም አይደል ሁለተኛው ጸጋ ራሱ ብለን የምንጠራው ያልተገባን የነበርነውን እኛን የተገባን እንድንሆን መለኮት በእኛ የሚሰራበት እኛን በዛ ልክ የሚወስድበት አይደለም እንዴት ኤስ ካይናችሁ ፊት ይሰወር ጸጋኮ ማለት የተገባን ያልነበር ነው ለዛ ነገር ምን መጠን ያልነበር ነው የተገባን እንድንሆን አድርጎ የሚቆጥረንና በእኛ የሚገለጥ መለኮታዊ አሰራርስ አይደለም ወይ እንዴት ይሄ ይጣፋችሁ እንዴት የካይናችሁ ፊት ይሰወር ሼር አርጉላችሁ ለብዙዎች ሼር አርጉላችሁ ግሩፖች ላይ ሼር አድርጉት ብቻችሁን አትካፈሉ ሌሎች አካፍሏችሁ ስለዚህ ያልተገባ እንዲገባን የተደረግንበት መለኮታዊ ቋሰራር ነው ጸጋ አይገባንም ነበር ሐዋርያ ተብለ ልንጠራ አይገባንም ነበር يسو يكبرو قام مغلچا نونزن አይገባንም ነበርኩ ያልተገባንን ኃጢያተኛ ጳውሎስ እንዳለ ከሁሉም ማንስ ጭንጋፍ የሆንኩት እኔን እንዳለ ማለት ለዚህ ጥሪ ለዚህ ጸጋ ሳበኝ እንዳለው ማለት እግዚአብሔር በጸጋው ነው የሚሰራው በወንድነትና በሴትነት አይደለም እስቲ ጻፉልኝ እግዚአብሔር የሚሰራው በጸጋው እንጂ በወንድነትና በሴትነት አይደለም ብላችሁ ጻፉ መቼ ሲባል አሁን መቼ ሲባል በአካሉ ኪደ በአዲሱ ኪደ ጌታ የሚሰራው በወንድነትና በሴትነታችሁ ሳይሆን በጸጋው በሱ ብቃት በሱ አቅም በሱ በሆነ ነገር ሲጀምር የእግዚአብሔር የሆነ ሥራ በሰው አቅም አይሰራም አይችልም የሰው አቅም ራሱ ሥራው ቢባል መስራትም አይችልም አድርገው ቢባል ማድረግ እንኳን አይችል ለዚህ እኮ ነው በመንፈሴ ነው ያለው በእኔ አቅም ነው አለ በሰው ብርታትና ጉልበት አይደለም አለ ይሄንን ትንቢት በዘካርያስ ተናግሮ
ሲያበቃ መጥቶ በአዲስ ኪዳን ያንን ጸጋና አቅም ሳትቀበሉም ወደ ኢየሩሳሌም፣ ወደ ይሁዳ፣ ወደ ሰማርያ እስከ ዓለም ዳርቻ መሄድ አትችሉም። ልክ በመጣ ጊዜ ግን እነዚህን ክልሎችና አጽናፎች በሙሉ ማዳረስ ትችላላችሁ። ፓወሩ የመለኮት ስለው፣ ስራው የመለኮት ስለው፣ ነገሩ የእኛ ጉዳይ አይደለም፣ የእግዚአብሔር ጉዳይ። አያችሁ፣ አሁን የእኛ ጉዳይ ስናደርገው መንፈሳዊ ዘረኝነት ውስጥ እንገባለን፣ መለያየት ውስጥ እንገባለን። ጌታ ያለየውን ማለት ማወራው በኒው ቴስታመንት ለምን ኢየሱስ 12ቱን ወንድ ብቻ አድርጎ መረጠ? ለምን ሴት አልቀላቀለም? ኢየሱስ ምንድነው ሪዝኑ? ምንድነው ምክንያቱ የሚለውን ከደቂቃ በኋላ አወራዋል። ግን አሁን መጀመሪያ ሁለቱን ነገር ማወቅ አለባችሁ። ሁለቱን ነገር ማወቅ አለባችሁ፣ ኪዳኖችንም ማወቅ አለባችሁ። ኦልድ ቴስታመንት እና ኒው ቴስታመንት። ኦልድ ቴስታመንት ጥላው ነው፣ ኒው ቴስታመንት አካል። ሁለቱም ኪዳኖች በደንብ ሁል ጊዜ በትክክል ልታስተውሏቸው ይገባል። ስለዚህ እግዚአብሔር በኦልድ ቴስታመንት የነበረውን አካሄድ፣ አሰራር፣ አደራረግ ኒው ቴስታመንት በአካሉ በእርሱ መለኮታዊ አሰራር ያደረገበትን ነገር በአግባብ ለይተን መረዳት አለበት። ስለዚህ በጾታ መወሰን የተሳሳተ ነው ስንል ጥቂት ሁለት ነገር ነው የጠቀስኩላችሁ። ያው ስልጠና ማሰለጥንበት ክፍል ውስጥ በወንጌላዊነት የምትሰለጥኑ አገልጋዮች እናንተ በጥልቀት ብዙ ነገሮችን የምትካፈሉበት የራሳችሁ ፕሮግራም አላችሁ። ለዚህ ነው በወንጌላዊነት ጸጋ የምታገለግሉ እህቶችም ወንድሞችም ተመዝገቡና ተማሩ። ጸጋውን፣ አደራረጉን፣ አካሄዱ በትክክል እወቁ። እንደነገርኳችሁ የትኛውም የጸጋ ስጦታ ካሌጅ ገብተን እምንሆነው አይደል፣ ቴዎሎጂ ተምረን እምንሆነው አይደል፣ በእኛ ልምድ እምንሆነው አይደል፣ ብዙ መጽሐፍቶችን ሰብስበን ስላነበብን የሚመጣ ጉዳይ አይደል። ከሰው ጋር እያያዝማ ከእርሱ ነው የሚጀምረው። እርሱ ሲሰጥ ነው የሚኮን ሰጠነዋ የሚለው እኮ ኤፌሶ ምዕራፍ 4 11 ላይ ሐዋርያት፣ ነቢያት፣ እረኞች፣ አስተማሪዎች፣ ወንጌል ሰባኪዎች እንዲሆኑ ሰጠን። ሰጪው በሌለበት ራሳችንን ብለን የምንነሳውን ጉዳይ አይደለም። ራሳችንን ሰይመን ወንጌላዊ ብለን ማለት እንደዛው ማለት ሲሰጥ፣ ስትቀበለው፣ ስትቀበዩ በዛ ዓላማ፣ በዛ ባህሪ፣ በዛ አቅም በአንቺ በአንተ እሰራለሁ ብሎ በላይ ያንን ነገር ሲያስቀምጥ ማለት። ኦኬ። ስለዚህ በጾታ መወሰን የተሳሳተ የሚሆንበት በአዲስ ኪዳን ሁለት ምክንያቶችን ነግሬያችኋል። ጸጋ የእግዚአብሔር ብቃት በመሆኑ፣ ሁለተኛ ያልተገባን እንዲገባን የተደረገበት መለኮታዊ አሰራር በመሆኑ። በእነዚህ ሁለት ምክንያቶችና ቀጥዬ በመዘረዘራቸው ሶስት ነገሮች አይናችሁ ይከፈታል በደንብ ማለት። ኦኬ፣ እስቲ እንዲህ ብላችሁ አስቡ። ለምን ጌታ ኢየሱስ ክርስቶስ 12ቱን ብቻ ሐዋርያት ብሎ ሲሰይማቸው 12ቱ ወንዶች ናቸው ለምን ሴቶች አልሆኑ? ምንድን ነው ሪዝን? ሶስት ምክንያቶች ልንገራችሁ፣ ሶስት ሪዝኖች ልንገራችሁ። የመጀመሪያው ከሕጉ አንጻር፣ ከኪዳኑ አንጻር፣ ከኪዳኑ ዘመን አንጻር፣ ከሕጉ አንጻር ነው። የመጀመሪያው ጌታ ኢየሱስ ክርስቶስ ይህንን ያደረገበት ምክንያት ታውቃላችሁ። ጌታ ኢየሱስ ክርስቶስ ሐዋርያቶቹን ሐዋርያ ብሎ ሲሰይማቸው ጌታ ኢየሱስ ክርስቶስ ገና የእኛ የሆነውን ነገር አልተካፈለም ነበር። ጌታ ኢየሱስ ክርስቶስ እነዛ 12ቱን ሐዋርያ ብሎ ሲሰይማቸው ኢየሱስ ገና የእኛን ዋጋ አልከፈለም ነበር፣ አልሞተም ነበር፣ አልተነሳም ነበር። ገና እንደውም በአገልግሎቱ ነገሩን ሲጀምር የጀመረው ራሱ ጠብቆ ጠብቆ በ30 ዓመቱ ነበር ኢየሱስ አገልግሎት እንኳን የጀመረው።
ያለ ዘመኑና ያለ ጊዜው ግን እናትየው ራሱ እንደምታስታውሱት አንዳንድ ነገር እንዲያደርግ ግድ ትለው ነበር። በቃና ዘገሊላ የነበረውን ታሪክ ታስታውሳለች። ኢየሱስ አንቺ ሴት ካንቺ ምን አለኝ? ጊዜ ገና አልደረሰም ይላት ነበር። ኢየሱስ ይላት የነበረው ምንድነው? በሕጉና በኪዳኑ በብሉይ ኪዳን ሕግና በዛ ሥርዓት ውስጥ አንድ ካህን አንድ አገልጋይ የመቅደስ አገልጋይ የእግዚአብሔር አገልጋይ የእግዚአብሔር ወኪል የሆነ እድሜው ራሱ አገልግሎትን የሚጀምርበት እድሜው ራሱ 30 ነው። ኢየሱስ መረሳት የሌለበት በዮሐንስ ወንጌል ምዕራፍ 5 ማቴዎስ ወንጌል ምዕራፍ 5 ላይ ቁጥር 17 ላይ ኢየሱስ ለምን መጣ የሚለውን ጥያቄ ልትመልሱ መጀመር ይገባችኋል። እንዳይምታታ ማለት ነው። ምዕራፍ 5 ላይ ስትሄዱ ቁጥር 17 ላይ ጌታ ኢየሱስ ክርስቶስ ምንድነው ያለው? በተራራው ስብከት ላይ ሲናገር ማለት ስሙት እስቲ። ብዙ ሰዎች ይህንን ሲሰብኩ ተሳስተው ወይም በትክክል አያነቡት ይሆን አይገባኝም የሚሉት ነገር አለ። ኢየሱስ ክርስቶስ ግን የተናገረው አንዳንዶች እንደሚሉት እኔ ሕግ ልሽር መጣው ምናምን ላጠብቅ መጣው ምናምን አለ ይላሉ። ቃሉ ይላል አይ ኢየሱስ እንደዛ አልወጣውም እንዴ ያላለው ለምን ታናገረዋለህ አላለም። ያለው እንደዚህ ነው። ኢየሱስ ቁጥር 17 እኔ ሕግንና ነቢያትን ለመሻር የመጣው እንዳይመስላችሁ ዋች አውት በጥንቃቄ እኔ ሕግንና ነቢያትን ለመሻር የመጣው አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣው። ጌታ ኢየሱስ ክርስቶስ ለምን መጣህ ለሚለው ጥያቄ መልስ ሰጥቷል። የመጀመሪያው እኔ አለ ሕግንና ነቢያትን ለመሻር የመጣው አይምሰላችሁ፣ ይመስላቸው ነበር ማለት። ለዚህ ነው እኮ ሊጣሉት የሚጀምሩት። እነሱ በሙሴ ጉዳይ ላይ ከፍ ያለ መረዳትና ልባቸው ላይ ሙሴ የነገሰበት መንገድ ስለነበረ አንዳንድ ነገሮችን ሲናገር በቃ ሊሽር የመጣ ይመስላቸው ነበር። ኢየሱስ የመጣበትን ነገር በግልጽ ተናግሯል። ለምን ራሱ እንደመጣ ማለት ያለው ምንድን እኔ ሕግንና ነቢያትን ለመሻር የመጣው አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁም። እውነት እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት የውጣ ወይንም አንዲት ነጥብ ከቶ አታልፍም ሁሉ እስኪፈጸም ድረስ ብሎ ጌታ ኢየሱስ ክርስቶስ አስምሮ ነገራቸው። በቃ ነፃ አረጋቸው፣ ርፍ አሉ ማለት። የመጣሁበት ፐርፐዝ ይሄ ነው። ታዲያ ሕግን ኢየሱስ መፈጸም ካለበት መፈጸምም ያስፈለገው ምንድን ነው የሚለው መመለስ አለበት። ኢየሱስ ሕግን ልፈጽም መጣው ያለው ሕግ መልስ ይጠይቅ ስለነበረ፣ ሕጉ መልስ ይጠይቅ ነበረ። ሕጉ ጥያቄ ነበር። ሕጉ ደግሞ ጥያቄው ሊመለስለት በሰው ልጅ በአዳም ዘር አልተቻለም። ስለዚህ ኢየሱስ በሕግ ካለ እርግማን እንዲዋጅ ህዝቡን ከሕግ በታች የሆኑበትን ስርዓት ከሕግ በላይ ከጸጋ በታች ለማድረግ ጌታ ኢየሱስ በእኛ ምትክ ስለሆነ የመጣው ቤዛነትን የደህንነት ቀንዳችን እኛን የመተካት የመክፈል የዋጋው ክፍያ የሚበጀቱን ስራ የሚሰራ እሱ ብቻ ስለሆነ ማህተሙን የሚፈታ በመካከል የእኛን ጉዳይ ይዞ ሲገባ የሁላችን ነገር በእሱ ላይ ሆኖ መወገድ ካለበት በሰይጣን ህይወት ስራ የተካፈልነውን ነገር ማለት ነው። ከሰይጣን ዘፍጥረት 3 ላይ ከእኛ መወገድ ካለበት ከሰይጣን ልጅነት ከሰይጣን ባርነት ከጨለማ ባርነት ወደሚደነቀው ብርሃን መምጣት ካለበት ጌታ ኢየሱስ ዋጋ መክፈል ነበረበት። ከዋጋ ክፍያው በፊት ግን ህጉ መልስ ማግኘት ነበረበት። በሰይጣን በኩል የመጣውን ነገር በመካፈል ማስወገድ ያለበትን ኢየሱስ የሚያስወግድበት አሰራር ነበረ። ከህጉ አንጻር ግን ህጉ የሚጠይቀውን እያንዳንዱን ነገር
بما درجنو يمي فسم هج ببهاريو تدرجونو مي فسم يالو تدرجو سيجنينو تفسم مي بار سلذي هجو يتأيك أو النجار بمول يسوي رجال على الرج لذي نو يسوي سلك يمرجم شركنو سو بسرع وايس أدكم بكريستوس مي بار لذي سلذي جيتا يسوس كريستوس بلوك أسمراف سوس كوتر حاولة تلاي إيسوس سيستمر سموت ليستمر سيجمر إدميو سلاسة عمت يالهونوت نبر يلا. لمن بسلاسة عمتو إيسوس جمر عقل قلوت لمن كذاب في تعال عقل قلب لمن الناتو نسوين بيلا چوليش قدهو چلاي جيزي لمن عال درسم لمن إلاتشو نبر عند كاهل يبقى مقدس سرات مي عقل قلب يكزياب إير عقل قاي يهون إدميو كسلاسة عنو ميجمرو بهبكو لزينو يسوس لس كسلاسة عمتو درس يتاقسو لمن هجون مفتسم اللب عيدا لم باقل قلوتو يناتن معاسن يمي كفت بكوري هون اولو لكزياب ريستال يمي لقس لنبرة جيتا يسوس كريستوس با يوسفنا بماريا مجي تهيزو ودا كهنو اند توسدا لكهنو اند اصالفو اند ستوت لكزياب السوما يتو تكبلو اند باركو لسرائيل اللي جوتش يزجاج جو لسه اللي جوتش اللي يزجاج جو ما دان أيه وإخيار بارك الله ولو إن داره تستاوس على جو هجو بإيسوس كما جمر أو كأول على بجمره إسكما تشرش أو درس إيسوس يدب باتجو هجني ما فسم من جروش تعالى إيه يهجو زمن ميت أيك أتجو نجروش بملو بكريستوس إيسوس تفسم لما سال يوهات أم كتون تمل كتون يوانس من الدنيا له يش أماون تفر لفتاو لنكاو ما يتقبان كاني لاك أي مت على الرسوم بمن فسك الرسنا بهيلات أم كاتشوال أنا يقول لنا الصابوات أم كاتشوال له على يوانس ونقول ما تيسونقول مراف صوص تلا النزيه على جتنا عبد يسوع متى يا يالكوا تشو سنوات أنا يبان تلت أمك يتقبان يالنجي أنت بني لتت أمك يتقبان مال نو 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 على يوانس هجن لفتسم يقباني هجن لفتسم يقباني هجن إيسوس لفتسم نيمتاو لمن هجو يتسطو كراسو كاكزيابير سلهونا بموسيبا كول زي ساعت لاي سفاتو يتسطو ولو منقر أردارو يتسطو كسو سلنبرا هجو لاي چگر يلم چگرو تاك أبايو چوغار نبرا تاك أبايو چو دقمو باتيات ينبرو نبرو سلزي هجو سيمتا هجو ميتا يكون نجر مارا قال تعالى ميسويج سلذي هجو هات اتا تشون سيقلت النرسو كات اتا بتاج كهج بتاج هونو قزا تشو مال سلذي تشجرو هجو لا يعيد اللم هجو ما سجو راسو كزيابر هجو ما صادقن هجو ما فتسو منو على رومي براف سبات اولوز تشجرو يالو تهك ابايو غارن أياتو سلذي تكبايو هجون من مالت هالجال مفسم هالجال سلذي هجون لا مفسم يميشل بالمنورو مكنيع يسوس كجمع مرو كأول على الجمر هجون بمفسم منه وهي هجون بمفسم هجون فسم سيفسمه هجوت إياك أو تملسه ماله سلذي هجوت إياك أو تملسه بيسوس فسم منه سلزي هون عندنا غير نتاستولون يمي فلك إيسوس إدميو انكوا سلاس عمد سيهونو ناغر لو تيجمره والكوات لمن بامس عف كدوس بزولكو مرافارات كتر سوس كتر هيا سوس كتر سلاسة كتر سلاسة عمس كتر سلاستين كتر عربا سوس كتر عربا سباتين بتملكتو بكتت هون ما نبلات شو نغر ينغرات شو بهجو كسلاسة عمد جمرو اسكام سامت درس بمجن عن يو دونكوان يسارو زند لاغل قلوت يمي قابو باتولو تدمر على يلا قطر حاسوس يمجن عن يو دونكوان سرا يسارو زند لاغل قلوت يمي قابو هلو كسلاسا عمد جمرو اسكا عمسا عمد درس قطر حاسوس قطر سلاسا يمجن عن يو دونكوان سرا يسارا زند لاغل قلوت يمي قابو هلو يمي قابو هلو كسلاسة عمت جمروس كامسة عمت درس قطراج قطر سلاسة عمس بمجنة نيو دونكوان يسارو زن وداغل لوت يميقبو تولو اسكسلاسة عمت درس
ከሰላሳ ዓመት ጀምሮ እስከ ሃምሳ ዓመት ድረስ ያሉትን ቁጠራቸው ተመልከቱ። እስከ ቁጥር 47 ይሉ ደጋግሞ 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 ይናገር። ለምንድን ነው ኢየሱስ በሰላሳ ዓመቱ የጀመረው የሚለው አሁን መልሳችሁን እዚህ ጋር አገኛችሁ ማለት። ለምን ሲባል ሕግን መፈጸም ስለነበረበት፣ ሕግን መፈጸም ስለነበረበት። ሕጉ ደግሞ በአገልጋዮች በመቅደሱ ስለሚገቡ አገልጋዮች የሚያስቀምጠው ሴቶችን ሳይሆን ወንዶችን ወንዶችን። ስለዚህ ጌታ ኢየሱስ ከመሞቱ በፊት የኔና የናንተን ዋጋ ከመክፈሉ በፊት በመጀመሪያው የሰላሳ ዓመቱ መንገድ ላይ ደቀ መዛሙርቶቹ መካከል 12ቱን ወንድ አድርጎ የመረጠበት ሪዝን ሕጉን ከመፈጸም አንጻር ነው። የመጀመሪያ ሕጉን መፈጸም ነበረበት። እዛ ጋር ተነስቶ ደሙን ሳያፈስ በኪዳኑ በሞቱና በትንሣኤው የሚሆነውን አዲሱን ፍጥረት አዲሱን የክርስቶስ አካልን ባላመጣበት ተነስቶ እዚህ ጋር አይ በቃ እኔ መጥቻለሁና ብሎ ማለት ነው። ሕጉን ሳይፈጽመው ማለት ነው። የመጣበት ፐርፐዝም ሕግን መፈጸም ነው አንደኛው ማለት ነው። ለመሻር አይደለም ለመፈጸም ነው። ስለዚህ ተነስቶ ማለት ነው በሉ ሴቶችም ኑ ተሰብሰቡ እናንተ እናንተ ብሎ ሐዋርያ ነብይ ምናምን ቢላቸው በዛ ታይም ሕጉን ሊፈጽም መጥቶ ሕጉን ከእንደገና እሱ ራሱ ሊሽረው ነው ማለት ነው፣ ሊያፈርሰው ነው ማለት እንደዛ አይደል? ለዚህ ነው አያችሁ፣ ሴት የለም ወንድ የለም፣ ኢየሱስ ክርስቶስ ነፍሱን መስዋዕት አድርጎ እኛን በትንሣኤው ክብር የእርሱ አካል ካደረገን በኋላ ስትመጡ፣ አሁን ቀጥዬ የማሳያችሁ ሐዋርያቶች ሴትም ሊሆኑ ይችላሉ፣ ወንጌላውያን፣ ሌላም የጸጋ ስጦታዎች ውስጥ የምንሆነውን ሁሉ ሆንን ማለት። ከዛ በፊት ግን ከሕጉ ጋር ተያይዞ ያለውን ነገር ኢየሱስ መፈጸም ነበር። ይሄ ካልተፈጸመ ደግሞ ከእንደገና አሁን ሕጉ በጥያቄ መጠየቁን ይቀጥላል። እንደዛ ደግሞ የሚቀጥል ከሆነ ማተሙ አልተፈታም፣ መልስ አልተሰጠውም። ስለዚህ እግዚአብሔርን ጻድቅ ከመሆን ወደ ጎን ሊያደርገው ነው ማለት፣ ፍጹም ከመሆን ወደ ጎን ሊያደርገው። ስለዚህ ጌታ ኢየሱስ ሕግን መፈጸም ነበረበት። ሕጉ ደግሞ ወንዶችን ነው፣ በተለይ ለክህነት ስራ። አሁን ለምትሉት አዲስ ኪዳን ላይ ለተጠሩት የጸጋ ስጦታዎች ብቻ ሳይሆን ለክህነት ለክህነት በተለይ በብሉይ ኪዳን ክህነትን በተመለከተ ንግስናን በተመለከተ ጠቅላላ አንሱልኝ፣ እነዚህን ነገሮች በተመለከተ በተለይ የመቅደሱን ስራ በተመለከተ ክህነትን በተመለከተ የቅድስተ ቅዱሳንን ስራ በተመለከተ ወንዶችን ነው ትኩረት አድርጎ የሚያነሳ። ስለዚህ ህጉ ያ ስለሚል ኢየሱስ ይህንን ህግ ምን ማለት ነበረበት? መፈጸም ነበረበት። የመጀመሪያው ሪዝን ከአስራ ሁለቶቹ መካከል ሴት ያልተቀላቀለው የመጀመሪያው ሪዝኑ ህግን እየፈጸመ የነበረበት ታይም ስለነበር። ሁለተኛ፣ አንደኛ በኪዳኑ የሚጠየቅ ነገር አለ፣ ወንድነት ይጠየቃል፣ እድሜ ይጠየቃል ብያችኋል። ህጉ ነው። ስለዚህ ለዛ ነው እንደዚህ ያልመረጠ። ሁለተኛ ኢየሱስ ህግን ሁሉ መፈጸም ስለነበረበት ነው የሚለውን በምዕራፍ 5 ቁጥር 17 ቅድም አንብቤላችኋል። ህግን ሁሉ መፈጸም ነበረበት፣ ከህግ አንድስ ነቁጣም እንኳን አትቀርም ሲል አይሻርም ሲል እሱ ስለሰጠው ነው። የእሱ የሆነ ነገር አይሻርም ባይዘው እሱ ነዋ እኮ የሰጠው። ሲና ላይ እኮ እሱ ነው የሰጠው። በህይወት ይኖሩበት ዘንድ ብሎ ነበር የሰጣቸው፣ ግን ለሞት ሆነባቸው። ለምን? ከህጉ ጋር የሚመጣጠን የህይወት ስርዓትና አይነት ስላልነበራቸው ማለት። ሲጸድቁ እንኳን የጸደቁት ታውቃላችሁ በተስፋው ወንጌል ነው። በተስፋው ወንጌል አምነው ነው የጸደቁት። በተስፋው ክብር አምነው ነው አይናቸው የተከፈተ ከእግዚአብሔር ጋር እስከ መጨረሻ መሄድ ይቻላል። ታዲያ ኢየሱስ ህግን ሁሉ በመፈጸሙ ምክንያት ሁለተኛ ከአፈጻጸሙ ጋር በተያያዘ ከእሱ ውጭ የሚፈጽመው ስላልነበረ ኢየሱስ ሁሉ መፈጸም ነበረበት። ከዛ በኋላ ነው አያችሁ ህጉ ጥያቄው ስለተመለሰ አሁን ጥያቄ አልተመለሰልኝም ብሎ መጠየቃች። ለዚህ እኮ ነው መጽሐፍ ሲናገር ምንድን ነው የሚለው? ሴት አታገልግል ትከናነብ፣
እንደዚህ ይተበል እንዲ ተበል ብሎ ጳውሎስ የተናገረው ቆሮንቶስ ላይ ጢሞቴዎስ ላይ ሰዎች ያነሱና እንዲኮ ተብሏል ይላል አዎ ተብሏል ግን ማን ያለው ነው ጥያቄ እዛው ላይ አላነበባችሁም እንዴ እየዘለላችሁ ስኪፕ ያረጋችሁ ነው እንዴ መታነቡት ምንድነው እዛ ላይ የሚለው ህጉ ደግሞ እንደሚል ከዚህ በፊት አስተምረዋል ገብታችሁ ዩቲዩብ ላይ ተማሩት ይመስለኛል ወንጌላዊ ተክሉ ይሄንን ጥያቄ አንስቶ በሰፊው ዛጋ አብራርቻለሁ አስረድቻለሁና ፕሊስ ገብታችሁ ተማሩ እና ምንድነው ህግ ደግሞ እንደሚል ነው የሚለው አትከናነብ አዎ ይላል ማን ያለው ህጉ አታገልግል ይላል ከባሏ አስር ቁጭ ብላ ተማርሱን ተጠይቅ ይላል ተሸፋፈን ይላል አዎ ማ ህጉ ነው የሚለው ያንን ህግ ደግሞ ኢየሱስ ፈጽሞታል አልሻረውም ፈጸመው ለዚህ እኮ ነው እኔ ህግንና ነቢያትን ለመሻር የመጣው አይምሰላችሁ አሁን ተሽሯል ለምትሉ ሰዎች ከየት እንዳመጣችሁ ታይገባኝም ተሻራይ ፈጸመውም እንዴ ታስቡበት ከነበረው አመለካከት እስቲ ወጣ በሉና ኢየሱስን ደግሞ ስሙት ፈጸመው ነው ስለዚህ ስለተፈጸመ ህጉ አሁን ጥያቄ ይለበት ኦኬ እዚህ ላይ እንዳልሰነበት ሶስተኛው ደግሞ ሪዘን ልስታችሁ ሶስተኛው አንደኛ ከህጉና ከኪዳኑ አንፃር ይላል ወንድነት ይጠይቃል ህጉና ኪዳኑ ብሉይ ኪዳን በወቅቱ አገልግሎት ራሱ ከ30 አመት ነው የሚጀመረው እነዛን ሃይላይት ሰጥቻችኋለሁ ሁለተኛ ኢየሱስ ህግን መፈጸም ስለነበረበት ከአስራ ሁለቱ እንኳን መካከል ሰይጣን አላካተተም ለምን ህጉ አይለም ያ ታይም ደግሞ ገና ኢየሱስ ክርስቶስ ያልሞተበት ያልተነሳበት ጊዜ ነው ያው ከጌቴሰማኒ በፊት ነው እነዚህ ነገሮች ሁሉ ያደረገው ኢየሱስ ሐዋርያትን የመረጠው ከጌቴሰማኒ ጽዋውን ከመውሰዱ በፊት አገልግሎቱን በጀመረበት ወቅት ነው እነዚህን 12ቱን የመረጣቸው ስለዚህ ህግን መፈጸም ስለነበረበት ህግን መተላለፍ ስለሌለበት ህግን ሊፈጸም መጥቶ ህግን መተላለፍ ስለሌለበት ኢየሱስ ክርስቶስ ህግን ሲፈጽም ህጉ ሚለው ነው የሚያደርገው ለምን በመፈጸም ነው መልስ የሚሰጠው ህግ የሚደረግ ነው በማድረግ ነው መልስ የሚሰጠው ስለዚህ ወንድን ነው ለአገልግሎት ለክህነት ለመቅደሱ ሥራ የሚል ከሆነ ኢየሱስ ወንድን ሴሌክት አደረገ ኦ ኢየሱስ ሴቶችን ጠልቶ ነው ውሸት አይደለም ህጉን መፈጸም ስለነበረበት ህጉን ስለፈጸመ ህጉን ያደረገው ኦኬ ሶስተኛውና በጣም መሰረታዊ ነገሩ ለጥያቄዎቻችሁ መልስ የሚሆን ምናልባት ለዘመናት ጥያቄ ሆኖባችሁ ሊሆን ይችላል ይሄ ነገር በያስባለሁ ሶስተኛው በሞቱና በትንሳኤው አዲስ ፍጥረት የክርስቶስ አካል ገና ስላልመጣም ገና ኢየሱስ አልሞተም አልተነሳም በኢሳይያስ ምዕራፍ 53 ቁጥር 10 እና 11 አንድ ሰው እዚህ ፖስት ቢያደርገው ጥሩ ነው ኢሳይያስ ምዕራፍ 53 ቁጥር 10 እስከ 11 ምን ይላል ነፍሱን መሰዋት ካደረገ በኋላ ዘሩን ያያል ይላል ስለዚህ ዘሩን የሚያየው የሱ የሆነውን የመጣበትን ያካሉን ያዲሱን ኪዳን ክብር መልክ የሚያየው የፈለገው መልክ የሚመጣው በሞቱና በትንሳኤው ነበር የፈለገው መልክ ደግሞ እንደ ህጉ ከኛ ድርጊት የሚጀምር ሳይሆን በርሱ በቃል እምንገለጥበትን መልክ ነበር እግዚአብሔር የፈለገው የርሱ የሆነ ነገር የኛ እንዲሆን የፈለገበት መልክ ነበር እንዲመጣ የፈለገው ስለዚህ ያንን ለማምጣት መሞት ጠይቆት ነበር የኛን ጉዳይ መካፈል ጠይቆት ነበር እኛ መተካት ጠይቆት ነበር መሞት ጠይቆት ነበር በመስቀል ላይ ጠርቆ ማስወገድ የኛን ነገር መሸከም ጠይቆት ነበር ስለዚህ ኢየሱስ ያንን አደረገና በክብሩ በትንሳኤው አዲስ ፍጥረት የእግዚአብሔር የህይወትን ባህሪ የምትገልጥ አካል የሆነች ቤተክርስቲያን ማምጣት ነበረበት ስለዚህ አዲስ ኪዳን እኮ የተባለው ኢየሱስ ክርስቶስ በደሙ በሚሆን ሥርዓት ከሆነበት ጀምሮ እኮ አዲስ ኪዳን ሲባል ሰው አዲስ ኪዳን መጽሐፉ ነው የሚመስል አዲስ ኪዳን የኢየሱስ ክርስቶስ መሰዋዕትነትንና ትንሳኤን ማዕከል ያደረገ
كزام بوالانو Holy Spirit السو بابك أني بتكب بتجزي تقبلوا عفسس ورده متى جب بني تبع عديس فترة يكريستوس أكال بالهون ولا منفس كدوس أيسرز أينور أيسر أباج سأزي يانن سبئنا يكريستوس أكال يوني جوان ياتشين بيتا كريستيان بموتنا بتنسيو سيامت أت السوا وندنت سيتنت ادمي لمد منامن ميبال قومت اترت وفرت ميبال نجر كواليفيكيشن عرلم ينانت تكبار الناسرة كواليفيكيشن عرلم ينانت صوتا بكواليفيكيشن عرلم تكمتا يقول تستامنت عيدا لما جن يانن فس موتنا ودزينيو سرعات يامت سلازي اهون نيو تستامنت لي وندي لم سيت لم ماشي ايسوس نفسه المسوات عدرقو بتنسى وكبر كتنسى بوهال سيت لم وندي لم كذا بفيتس كعدلوتون كجمربت اندي هونو ان يان سكيامت ان باللبت انترفالس هقوني يفس امان ببرا بزا سيزن سيتوچن اندزيناتشو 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 بلو ليشومم ليت أرام ما يشلم لمن هجو مفس أمنا بربد يا بشارن بموتنا بتنساو عديس فترة يا كريستوس أكل على مد أمنا برب سلزي من بلو يتا كذاب على جنب بتم بس النكر سمتاجو بس يتوتشي بوندوتش لجوتشي بلو رميتا كبرون منفسون هايلون يسون بكات اندمي قلت تناكر لزانو كذاب على عواريات نبيات ليلوتشم أربعم مستو ميسا قاسطو تاوج ما قلت بس يتوج بون روج ميجم بيسوس كريستوس آمنو داغا ميتو لدو بنقرات شل عون تنش الزالي استيو توسنا نقر لنقرات بزو سهوج سيتوج مياو بتيتا اكزيابي راوي عالمونو نمتاو قد يسوس يادر رقات شو نقر وچ راسو باقوا باقوا ምናልባት ተምረናል ይላል ማለትም ቴዎሎጂ ማለት እንዴት ታዲያ እግዚአብሔር በዚህ መልክ ያደረገው አሰራር ይሰወርባችኋል ለምን መንፈሳዊ ዘረኝነትን ታራምዳላችሁ በእግዚአብሔር ቤት ውስጥ ለምንድነው የቤተ ክርስቲያንን መልክ የምታጎድፉት ለምንድነው ሴት ወደ ማጀት የሚለውን ያባቶችን አመለካከት ይዛችሁ የምትገለጡት ለምንድነው የምትመቷቸው ለምንድነው ስፍራ እግዚአብሔር የሰጣቸውን እሱ ያጸደቃቸውን እሱ ብቃት የሰጣቸውን በእነሱ ሆኖ ራሱ ሊገልጥ የወደደውን ጌታ ወንዴ ለሴቴ ወንድነትና ሴትነት ጾታ ላይ ነው ኦርጋን ላይ ነው የእግዚአብሔር ብቃት ላይ ወንድነትና ሴትነት አይሰራም መቼ በሞቱና በትንሳኤው አዲስ ፍጥረት የክርስቶስ አካል በደሙ ከሆናችሁ በኋላ አይሰራም ጸጋው ነው የሚሰራ ስለዚህ ከ12ቱ መካከል ያላካተተበት ሴቶቹ ያላካተተበት ሪዝን በመሰረታዊነት ሶስት ነገር ነግሬያችኋል አንደኛ ከህጉ አንጻር ተኪዳኑ ከዘመኑ አንጻር እድሜ ይጠይቃል የሚጀመርበት አገልግሎት ሲቀጥል ደግሞ ወንድነትን ይጠይቃል ወንድነትን ይጠይቃል ይሄ ህጉን ትሸፋፈን ይላልው ማን ነው ህጉ ነው አታገልግል አትውጣ አትታ አሰልጠን ይላልው ማን ነው ህጉ ነው ህጉን ህጉ መፈጸም በነበረበት ስራ ደግሞ ሁለተኛ እግዚአብሔር ኢየሱስ መፈጸም ስለነበረበት እነዛን ሂደቶች አስኪዷል ከትንሳኤው በኋላ ግን ሌላ አዲስ ህግ ሌላ አዲስ ስርዓት ሌላ አዲስ ህይወት መንገድ የሱ ህይወት ስርዓት በአዲስ ህይወት እንድንመላለስ የተባለው ነው የጀመረ የሱ ብቃት የሚገለጥበት እዚህኛው ጋር የሰው ብቃት ወንድነት የሚጠየቅበት እድሜ የሚጠየቅበት ነበር እዚህኛው ጋር ስትመጡ ግን እድሜ አይደለም የሚጠየቀው ጾታ አይደለም የሚጠየቀው ከ30 እስከ 50 ይላልኩ 50 አመት ሞልቷችሁ በቃ ነው አሁን ብላችሁ ለመሄድ ነው አመተዘጋጅቶ ለጌታ ሰብሰብ አርገኝ በል በቃ ቁፍጥን ልበል ነው የምትሉት እናቶች ወንደሞች ምን ሆናችኋል ኖ በእናንተ ይሰራ እግዚአብሔር ይገለጥባችኋል ምስክሩ ያደርጋችኋል የመንግስቱ ወንጌል በእናንተ ይመስክራል ጌታ ኒው ቴስታመንት ላይ ትልቅ ነው ትንሽ ነው ልምድ አለው የለውም ያውቃል አያውቅም ማለት ጸጋው يسو بكات بنيا
سازي وندنتنا سيتنتن معاك على هذا الجمال زي ما جيتكم مع رجع تشوف يا تمر تورس باي هون لما سالي حواري السرا مراف حواري السرا الكون رومي مراف أسرا سدست كتر سبات تلاي من إلا بحواريات مكاكل سمت روج لهونو إلا أولو سنين نميل سمت روج لهونو سمت ينبرو بالنا ميست حواري على سياج سيتنات حواري حواري وي غريس አሁን ሐዋርያነት እኮ እናንተ ወንድነት ስለሚመስላችሁ ሐዋርያነት ሴትነት ስለሚመስላችሁ ወንጌላዊነት ሴትነት ወንድነት ስለሚመስላችሁ እሱ የኦልድ ቴስታመንት የሕጉ ሥርዓት እሱ ደግሞ ኢየሱስ ፈጽሞታል አሁን በርሱ በቃት ወደምንገለጥበት ሴትነት ወንድነት ሳይሆን ጸጋ ወደሚሰራበት አቅሙ ወደሚሰራ የሱ ባህሪና ኤሌመንት ወደሚገለጥበት አመጣቶና ስለዚህ የሱ በቃትና ኤሌመንት የሱ የሆነ ባህሪ የሱ የሆነ ነገር በእኛ የሚያልፍበት ጸጋ የኛ የሆነ ጠረትና ለምን አይደለም በጣም የሚገርመው ጳውሎስ በሐዋርያት መካከለ ስመጥሮች ለሆኑት ደግሞም ክርስቶስን በማመን ለቀደሙኝ አብረውኝም ለታሰሩ ለዘመዶቼ ለአንድሪያና ቆንና ለዩሊያን ሰላምታ አቀርቡልኝ ጳውሎስ ኮት ያደርጋል ያውም ይቀድሙኛል ያውም ስመጥርና حواريات تبلو كم ميتارو تمكاكل سمتر ميتارو ناتشو سماتشو مات بالنا ميستو ها رومي مرافا سراس بسابات تاقين تالا اقزابير براسو باهري براسو بكات بانتي وستونو بانتا وستونو سي سارا مادن يهدك مو وندنتن الناس سيتنتن يالفا سقا وندنتن سيتنتن يالفا ወንድነትና ሴትነት የሚይዘው ማይደል የሚያቆመው ማይደል ከዛ ጋር ማይያዝ የመጀመሪያው የሐዋርያዊነት ግሬስ የተገለጠባቸው ሴቶች እንደሆኑ ታውቃላችሁ የመጀመሪያው ሐዋርያ ማለት የትንሳኤው ምስክር ነው አንዱ ትርጉም የመጀመሪያው የትንሳኤ ምስክር ተብለ ያውም ለበጉ ሐዋርያት ለተጠሩትና ለተመረጡት የመስራች ለነሱ እንደውም የተናገሩት ሴቶች ነበሩ መቅደላዊት ማለት አጋንንት ይወጣላቸው ዘማይ ተብለው የሚጠሩ ነበሩ የመጀመሪያ መስካሪ የመጀመሪያ አፖስትሊክ ግሬስ የተገለጠባት የተንጸባረቀባቸው ያወሩ ያወጁ ሴቶች ናቸው ሐዋርያት አልነበሩ ወንዶቹ አልነበሩ ባይዘው ጌታ ሪዝን አለው ይሄንን ሲያደርግ ህጉ ላይ ያለው ነገር ከፈጸመ በኋላ በአዲሱ የህግ ሥርዓት በመንፈስ በሚሆነው የሥርዓት በሱ በቃትና ጸጋ በእምነት በሚሆነው የሥርዓት በሱ ጸጋ በሚሆነው ሥርዓት ማሳየት የፈለገው ነገር ነበር ለምን